በተፈጠረላቸው ግንዛቤ የሚከሰቱ ሁነቶችን በወቅቱ ያስመዘገቡ መሆኑን በምስራቅ ጎጃም ዞን የማቻከል ወረዳ ነዋሪዎች ተናገሩ። የምስራቅ ጎጃም ዞን አስተዳደር በበኩሉ የተለያዩ አማራጮችን በመጠቀም ለህብረተሰቡ ግንዛቤ በመፈጠሩ የወሳኝ ሁነቶችን በማስመዝገብ በኩል አፈጻጸሙ እየተሻሻለ መምጣቱን ገልጿል። መረጃውን ያደረሰን የምስራቅ ጎጃም ዞን መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ነው። ግዛቸው ያረጋል ያቀርበዋል። ዜጎች ማህበራዊና ኢኮኖሚ አገልግሎቶችን በተሟላ ሁኔታ እንዲያገኙ ብሎም በህገ መንግስቱና በሌሎች ህጎች የተረጋገጠላቸው መብቶች በአግባቡ እንዲጠቀሙ ለማድረግ በሀገራችን የወሳኝ ኩነት ምዝገባ ተግባራዊ መደረግ ከተጀመረ ዓመታት ተቆጥረዋል። የስራ ኃላፊዎች በመረጃ ላይ የተመሰረተ ውሳኔ እንዲሰጡ ለማስቻል በምስራቅ ጎጃም ዞን ዘርፉን ውጤታማ ለማድረግ በትኩረት እየተሰራ ይገኛል። በተፈጠረላቸው ግንዛቤ የሚከሰቱ ኩነቶችን በወቅቱ እያስመዘገቡ መሆኑንም የማቻከል ወረዳ ነዋሪዎች ተናግረዋል። የልጃቸውን ልደት በወሳኝ ኩነት ሲያስመዘግቡ ያገኘናቸው ወይዘሮ ሳላ አምላክ አበበና አቶ ልይለት አበባው ህጋዊ የማንነት መገለጫ በሆነው የወሳኝ ኩነት ምዝገባ ማስመዝገብ ያለውን ጠቀሜታ እንዲህ ያስረዳሉ። እዚህ የመጣሁት በቅርቡ ልጄን ተገላግዬ እና በቃ ወሳኝ ኩነት ለማስመዝገብ ነው የመጣሁት። ጠቀሜታዎች እነዚህ፣ ይሄ ሰርተፊኬቱ እስከ 7 ዓመት ከቆየ ለትምህርት ቤት ለመገበር ወደ ውጭ ሀገር ለመላክ ያገለግላል። በቀበሌያችን ያለ ስራ አስኪያጅ ጠቀሜታውን ትንሽ በየጎጡም ሆነ በየአካባቢው በደንብ ስለሚያስረዳና ያው እናቶች በወለዱ ሰዓት እነሱን እንዲያስመዘግቡ ብዙ ነገር እንትን ሲል ስለነበር እነሱን ተልእኮ ተቀብዬ ወሳኝ ኩነት በቃ በሀገራችንም ሆነ በክልላችን አንደኛ ለብሔራዊ መታወቂያ ጥሩ ነው ለወደፊት በሚለው አንጻር፣ ሁለተኛ የመረጃ እያያዝ ለመንጃ ፍቃድም ሆነ ለምን ለወደፊት አሁን ይሄ ከ7 ዓመት በላይ ይህ ካርድ ያገለግላል ስላሉኝ በራሴ ፍላጎት ነው የመጣሁት ያስመዘግብ። የአባታቸውን ከዚህ ዓለም በሞት መለየት በወሳኝ ኩነት ሲያስመዘግቡ ያገኘ ናቸው አቶ ሽባባው ሰው ዓለም ወሳኝ ኩነት ማስመዝገብ የፍትህ አካላት በትክክለኛ መረጃ ላይ ተመስርተው ተገቢውን ውሳኔ ለመስጠት ምቹ ሁኔታ እንደሚፈጥርላቸው ነው የተናገሩት። በየቤተ ክርስቲያኑና ሰው በበዛበት ላይ የሞተን አስመዝግቡ፣ የተወለደን አስመዝግቡ ስለሚሉን አባቴ ሞተው ለማስመዝገብ ነው እዚህ የመጣሁት። ይህ መመዝገቡ በጣም አሪፍ ነው። እንዳስተማሩን ከሆነ የአካባቢ እንትኖች ለንብረት ውጭ ላለው ንብረትም ለመውረስም ሆነ ያለውን መሬትም ለመውረስ ጥሩ ነው ብሎ ስላስተማሩን ጥሩ ሆኖ ስላወቅኩት ነው መጥቼ ላስመዘገብ የቻልኩት። የማቻከል ወረዳ ወሳኝ ኩነት ምዝገባ ቡድን መሪ አቶ ዜና ማርቆስ ወረዳው በተያዘው 2015 በጀት ዓመት በልደት ጋብቻ፣ ፍቺና ሞት ለመመዝገብ ካቀደው 3615 እስካሁን ባለው 7 ወራት ውስጥ 95% ማሳካት መቻሉም ተናግረዋል። ባለፈው ዓመትም የተሻለ አፈጻጸም ነበረን። በዚህ ዓመት ከቀዳችን 95% በመፈጸም እያስተባበርን ህብረተሰቡን ግንዛቤ እየፈጠርን እየመዘገብን ነው ያለው። ሁሉም ቀበሌ እኩል የመመዝገብ አቅም የለውም። ነገር ግን ይህን ለማስተካከል በእኛም በቡድኑም በምክር ቤትም በአስተዳደር ጽህፈት ቤትም እገዛ መሰረት በየሩብ ዓመቱ የስራ ግምገማ በማካሄድ የተሻሉት ወደ ኋላ ለቀሩት ተሞክሮ እየሰጡ ምዝገባው የተሳለጠ እንዲሆን ስራ እየሰራን ነው። የወሳኝ ኩነት ምዝገባ ስራ የአገሪቱ ብሎም የክልሉ የቀጣይ የመልማት እጣ ፈንታ የሚወስን አበይት ጉዳይ መሆኑን የገለጹት የማቻከል ወረዳ አስተዳዳሪ አቶ ታምሩ ዘውዴ ከሃይማኖት አባቶች፣ የፍትህና የጸጥታ አካላትን ጨምሮ ከሌሎች አጋርና ባለድርሻ አካላት ጋር በቅንጅት በመስራታቸው ዘርፉን በተሻለ ውጤታማ ማድረግ እንዳስቻላቸው ተናግረዋል። የምስራቅ ጎጃም ዞን ወሳኝ ኩነት ምዝገባ ቡድን መሪ አቶ አይተነው ወርቅነህ ዞኑ የወሳኝ ኩነት ምዝገባ ስራ በ2008 ዓ.ም እንደተጀመረ አውስተው የተለያዩ አማራጮችን በመጠቀም ለማህበረሰቡ በተፈጠረው ግንዛቤ አፈጻጸሙ ከዓመት ዓመት እየተሻሻለ መምጣቱን ገልጸዋል። ዞኑ እስከ ጥር 2015 ዓ.ም የቅዱን 65% ማሳካት መቻሉን የገለጹት አቶ አይተነው ስራውን የበለጠ ውጤታማ ለማድረግ ከሚመለከታቸው አካላት ጋር በቅንጅት እየሰሩ መሆኑንም አስረድተዋል። በዞናችን ያለው የወሳኝ ኩነቶች ምዝገባ አፈጻጸም በተለይ በዚህ ዓመት ከወርወር እየተሻሻለ የመጣበት ሁኔታ ነው ያለው። የንቅናቄ መድረክ በጀት ዓመቱ መጀመሪያ ላይ አዘጋጅተን ሁሉም አመራር በምዝገባ ስራው ጠቀሜታ ላይ ባለው ፋይዳ ላይ ግልጽ እንዲሆን ለማድረግ ጥረት ተደርጓል። በወሳኝ ኩነት ምዝገባ ላይ ድርሻ ያላቸው አካላትም የራሳቸው ሚና እንዲወጡ ለማድረግ ጥረት አድርገን እስከ ጥር ባለው ምዝገባችን ወደ እንደ ዞን ወደ 65% ለማሳደግ ሞክረናል ማለት ነው።